በሀገሪቱ የተጀመሩ የልማትና የመልካም አስተዳደር ውጤቶችን ለማስቀጠል የሚጠበቅባቸውን ትግል እንደሚያደርጉ በጅማና አካባቢ የሚገኙ የደኢህዴን አባላትና ደጋፊዎች ተናገሩ። 22ኛው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የምስረታ በዓል በፓናል ውይይትና በተለያዩ ዝግጅቶች በድምቀት ተከብሯል። ዝርዝሩን ከአባይነ ጥላሁን። በጅማ ከተማ በተካሄደው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን 22ኛ ዓመት የምስረታ በዓል ላይ በተዘጋጀው የፓናል ውይይት የመነሻ ጽሑፍ ያቀረቡት የደኢህዴን ማዕከላዊ ኮሚቴ አባልና የፌዴራል የጸረ ሙስናና ስነ ምግባር ምክትል ኮሚሽነር አቶ ወዱ አቶ ናቸው። የደኢህዴን ጓዶች ከሌሎች እህት የኢህአዴግ ድርጅቶች ጋር በከፈሉት መስዋዕትነት በክልሉ ብሎም በአገሪቱ አያሌ ልማትና የመልካም አስተዳደር ውጤቶች ተመዝግበዋል ብለዋል አቶ ወዱ። በርካታ ተስፋ ሰጪ የሆኑ የልማት ስራዎች በከተማም በገጠርም በመላ የሀገራችን አካባቢዎች እንዳሉ በተጨባጭ ማየት ይቻላል። አሁን የምንናገረው የምንሰማው ማስተጋባት ብቻ ሳይሆን በተጨባጭ የምናየውን የምንመሰክርበት አገር ሆና ትታየናለች። በጅማና አካባቢው የደኢህዴን ጽህፈት ቤት ኃላፊ አቶ ኤፍሬም ኃይለማርያም እንዳሉትም በጅማና አካባቢው የሚኖሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ተወላጆች በጅማ ከተማና በአካባቢው ልማት ከእህት ድርጅቱ ከኦህዴድ ጋር በመሆን ገንቢ ልማትና የመልካም አስተዳደር ሚና እየተወጡ ነው። የደቡብ ማህበረሰብ በዚህ አካባቢ ላይ ትልቅ እንቅስቃሴ እያደረገ የሚገኝና በይበልጥ የሚታወቅ ነው። በ22ኛው የደኢህዴን ምስረታ በዓል ላይ የተሳተፉት የጅማና አካባቢዋ የደኢህዴን አባላትና ደጋፊዎችም የተጀመሩት የልማትና የመልካም አስተዳደር ውጤቶችና ተግባራት ተጠናክረው እንዲቀጥሉ እንደሚሰሩ ተናግረዋል። በከተማችን የልማትና የዲሞክራሲ ስርዓት ግንባታ ላይ በርካታ አስተዋጽኦችን ያበረክታልና በዚህ ላይም ተጠናክሮ መቀጠል ነው። ሁላችንም የተጀመረው ልማት እንዲቀጥር የበኩላችንን አስተዋጽኦ እናበረክታለን። በበዓሉ የተገኙ የህወሀት የብአዴንና የኦህዴድ ተወካዮችም በጅማና በአካባቢዋ ኪራይ ሰብሳቢነትን በማዳከም የተጀመሩ ለውጦችን ለማስቀጠል በጋራ እንሰራለን ብለዋል።